la amma namonni kun utuu ilaalanii waaqayyo waan dinqeedha keessaa bishaan baataa dargaggoonni kun moosan raabu yeroo kooti boona irra abarsu baay'een isaanii dhaabbachuu danda'an ani mala dhugaa keessaa taatii boonicha kilaaboos tokko lama lama sadi yeroo mana siin gammannaan waaqa kenna toltee hammaattullee hamtuun dubbannu dansaa siin jenna yennaa mana siin gammannaan waaqa kenna toltee hammaattullee hamaan dubbannu dansaa siin jenna baay'ee lakkoofsaan odiinu keessaan dhumu wanni siin jennu yoo yaa yoo yaa siin jenne ibsina kabaja sii qabnu. ዘብቁ ምዕራፍ 12 ከአራት እስከ ስምንት እንዲህ ይላል። እግዚአብሔርም ወዲያው ሙሴንን እና አሮንን ማርያምንም ሦስታቸው ወደ መገናኛ ድንኳን ውጡ ብሎ ተናገረ። ሦስቱም ወጡ። እግዚአብሔር በደመና አመጣ ወረደ። በድንኳኑ ደጃፍ ቆመ። አሮንና ማርያምን ጠራ። ሁለቱንም ወጡ። እርሱም ቃልን ስሙ፣ በመካከላችሁ ነቢይ ብኖር እኔ እግዚአብሔር በላይ እገለጥላለሁ ወይም በሕልም እናገራለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጽ እናገራለሁ፣ በምሳሌ አይደለም፣ የእግዚአብሔርን መልክ ያያል። በባሪያዬ ሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ። አን ዋቀየ ተዋና ነመኑ ዋቀየም ዋና ራጎት አሜን አሜን አሜን። ሁሉ ጊዜ የእግዚአብሔር ሥራ አዲስ ሥራ ነው። አሜን። ነው አከለ ዋን ሞፋውጀት ማለት ዋቀየ ዋና ራጎት አሜን። ከጦፔሽ ከረባ ዋቀየ ዋና ዳይዳ ወጦፔሽ ከረባ ዋቀየ ዋና አሜን። ወጦፔሽ ከረባ ዋቀየ ዋና ዳይዳ ወጦፔሽ ዋቀየዋ ጎደ ደና ዋቀየዋ ጎደ ግሬን ከርቷ ቀየዋ ጎደ አዘና ግሬን ከርቷ ቀየዋ ጎደ አዘና ታራ ከርቷ ቀየዋ ጎደ አዘና ታራ ከርቷ ቀየዋ ጎደ አዘና ወበለሽ ቆመ ድበተይ ትሬ ድርናም አከተ እቴ ኢጆሪ ረከቴ ወልቲ ቦቲ ባአመገሉ አከስሚት የሮንሳ የሮት ዋቀዮ ኢጆሌ ሳቴፍ ከለቲናን ፉላ ፉለቶ ጀቴ ከራበኑ ፊት አሜን አሜን። ፉላ ፉለት ከራሲ በነዋል። አሜን። የፉላ ፉለት ከራን ናፈነ መጅና ፉላ ፉለት ከራን ናፈነ እንዱ በነማ ከናፍ ዋቀየት ተመና። አሜን። ዛሬ እግዚአብሔር በመካከላችን ድንቅና ታምራት ዋቀየ ዋቀየ እንዋን ሐራጎዱ እንዋን አራጎዱ ትሬለ ከረቱዋን አራጎዱ በቃ አይላበ ፈየረ ተናጣ ፈየረ በቃ የሮንሳ ገየረ ታይሙ የሪቫይቫል ታይም የመነቃቃት ታይም ነው። የሮትነሞት ባየኑል ስለብረጋን የሮትነሞት የሮትና ፍድሪር የሮትቻማን ባደም ኬስ መንደረኬስ ዋድረኬስ ፋብሪካ እጆጀ ተከምትዩ ኢልጁዋ ቀዮ ዋንስ ፈርዱ አደከ ይደርዳ ነኝ ይላል። አሜን አሜን። አደከ እላሉ ደንዳ አሜን። አቶ ሙሸና ኑራት ፈልባት ከቱን በቃሉ ሱዳት ሰም ገጠብ ሲሰር የልምምት ዘመን በቃሉ አሜን አሜን። ባልት ልምምት ይላል ወዳን በሄራ አሜን።
ጫብሽኔጎ እንደኔ ወደ ታውት ምዚህ ጫብሽኔጎ ማለፍ ነው ሮሻይ ሮክ ጀርበር የሮሻይ ሮክ ትንፍና በረጋ አሜን የሮሻይ ሮክ አምቦዋ ቀይወረ ወቀይወረ ሲመላ ይመላ ኢየሱስ አደጋው ጉርምጫ ከና አደጋው አደጋው በቃ ኢየሱስን ሲያጀጄ ጉረ ከነ ሲያጀጄ አደጋይ አሜን እኔ መካን ሰው ቤት ተጫላ አደጋይ ጉረ ከን መካ ኢየሱስን አመሳ አቲ ከና አለስ ነገር ጉጋ ሃኪ ነጋቴ